और अडिस मरजाचन डिडर सो के साचन लाइक ना सब्सक्राइब याद रुकू जुनता हाइलोच कजी कदम ነግሪያችሁ ነበር ረስታችሁ ተመስለኝ የጭንቅላት ድርቀት ያጋጠመው ኃይል ነው ብያችሁ ነበር ሰላም ጤና ይስጥልኝ ውድ አዲስ መረጃ ቤተሰቦች አሁን የተሰሙ ሰበር መረጃዎችን ይዤላችሁ ቀርቤያለሁ እስከ ፍጻሜው አብራችሁን ቆዩ በመጀመሪያም አበይት ዜናዎችን ላስደምጣችሁ አሜሪካ ህዋትን አጥብቃ መቃወማን ዛሬው ተመረጃ መልክቷል የአሜሪካ መንግስት የሰሜኑን ጦርነት የህዋትን ጭካኔና ወቅታዊውን የኢትዮጵያ ሁኔታስ መልክቶ አመሻሹን መግለጫ አውጥቷል የአሜሪካ መንግስት በመግለጫው ህዋትን ክፉኛ መተቸቱን የተነገረው ዛሬ አመሻሹን በኢትዮጵያ ጉዳይ ላይ አሜሪካ ያወጣችው መግለጫ በቀዳሚነት የምንመለከት ይሆናል በሌላ መረጃ ከመቀሌ በቅርብ ርቀት ላይ የሚገኙት ሽሬና ውቅሮ ከተማዎች በመከላኪያ የቅርብ ቁጥጥር ውስጥ መግባታቸው ተሰምቷል በመቀለ ህዝቡ እንዲረጋጋ እየተሰራ እንደሚገኝም ተነግሯል የመከላኪያ ሰራዊት የአማራ ልዩ ኃይል ሚሊሻና ፋኖም በከፍተኛ ወኔ ወደ መቀሌ እየገሰገሱ እንደሆነም ነው የተነገረው ይህንን በሚመለከት አመሻሹን የተሰማ ጥብቅ መረጃ በተከታይነት የምዳስ ይሆናል በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ህዋትን ያስደነበረና የጁንታውን ፍጻሜ መቃረቡን ፍንጭ የሰጡበትን ንግግር አድርገዋል ዶክተር አብይ አህመድ ዛሬ ባስተላለፉት መልእክት የጦርነቱን ድል በቅርቡ እናብስራለን ሲሉ ተናግረዋል የጠቅላይ ሚኒስትሩን አጥር ያለ መልእክት ባጭሩ እንመለከታለን በመጨረሻም ዛሬ ከአሜሪካ ያልተጠበቀ አንድ አስደሳች መረጃ ተመልክተናል የአሜሪካው ፕሬዝዳንት ጆ ባይደን የኢትዮጵያን አዲስ ዓመት የእንቁጣጣሽ በዓልን አስመልክተው ያልተጠበቀ መልእክት አስተላልፈዋል ይህንን በቆይታችን የምንዳስስ ይሆናል በቅድሚያ እንኳን ለአዲስ ዓመት ለ2014 ዓመተ ምህረት በሰላም አድረሳችሁ ያልኩ መጪው ዓመት የፍቅር የሰላምና የብልጽግና እንዲሆንልን እየተመኘው በቀጥታ ወደ መረጃዎቹ አለፍኩ የመጀመሪያው ዳረግነው መረጃ ስናቀና የአሜሪካ መንግስት ህዋት በንጹሃን ላይ የሚያርሰውን ጥቃትና ጭፍጨፋ ማውገዙ ተሰምቷል የአሜሪካ ውጭ ጉዳይ መስሪያ ቤት በወቅታዊ የኢትዮጵያ ጉዳይ ላይ ባወጣው መግለጫ የአሜሪካ መንግስት በኢትዮጵያ ባለው ጦርነት ከፍተኛ ስጋት እንዳለው ገልጾ የኢትዮጵያ መንግስትና የህዋት አማጽያን አስቸኳይ ንግግር እንዲያደርጉ ጠይቋል የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ የሆኑት ኔድ ፕራይስ በሰጡት መግለጫ የፌደራል መንግስቱና የህዋት አማጽያን ያለምንም ቅድመ ሁኔታ ዘላቂነት ያለው የተኩስ አቁም ስምምነት እንዲያደርጉ ጥሪ አቅርበዋል ህዋት ከባድ አጣብቂኝ ውስጥ ሲገባ ተደራደሩ የሚለውን የመጫወቻ ካርድ የሚመዘው የአሜሪካ መንግስት ህዋት በአማራ ክልል በንጹሃን ላይ የፈጸመውን ጭፍጨፋ ግን ከማውገዝ ወደ ኋላ አላለም በዚህ ሳምንት በአማራ ክልል በህዋት አማጽያን የተፈጸመው ጥቃት በጣም የሚረብሽ እንደሆነ የጠቆሙት ቃል አቀባዩ ኔድ ፕራይስ የቀጠለው የሰብአዊ መብት ጥሰትና ጭካኔ የተሞላባቸው ጥቃቶች እጅጉን አሳስቦናል ሲሉ ማክለዋል የህዋት አማጽያን በሰሜን ጎንደር ዳባት ወረዳ በንጹሃን ላይ በፈጸሙት ጥቃት ከ120 በላይ ሰዎች መገደላቸውና ከ100 በላይ ሰዎች ደግሞ የት እንደደረሱ እንደማይታወቅ ሮይተርስ መዘገቡ የሚታወስ ነው። ጁንታው የህዋት ቡድን ይህንን ጥቃት አስመልክቶ ባወጣው መግለጫ መሰረተ ቢስ ክስ ነው በአማራ ክልል መንግስት የተቀነባበረ የሐሰት መረጃ ነው ሲል ማስተባበሉ አይዘነጋም። የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ በዚህ ዘግናኝ ጭፍጨፋ ዙሪያ ሐሳባቸውን ጨምረው የገለጹ ሲሆን በንጹሃን ላይ የሚደርሱትን መሰል በደሎች በጥብቅ እናወግዛለን። በጦርነቱ ላይ የተሳተፉ ያሉ ኃይሎች የሰብአዊ መብቶችና የተደነገጉ ዓለም አቀፍ ህግጋትን እንዲያከብሩ እንጠይቃለን ሲሉም አክለው ገልጸዋል። በተያዘ ዜና የአሜሪካው ሴናተር በአማራ ክልል በንጹሃን ላይ የተፈጸመው ጭፍጨፋ እንዳሳሰባቸው መግለጻቸው ተሰምቷል። የአሜሪካ ፍሎሪዳ ሴናተር ማርኮ ሩቢዮ በአማራ ክልል የተፈጸሙ የንጹሃን ጭፍጨፋዎች በእጅጉ እንዳሳሰባቸው ተናግረዋል። ሴናተሩ በትዊተር ገጻቸው ላይ ባስተላለፉት መልእክት በአማራ ክልል የተፈጸሙ የንጹሃን ጭፍጨፋዎች አሳስቦኛል ሲሉ ነው የገለጹት። እየተካሄደ ባለው ጦርነት በየትኛውም ወገን በንጹሃን ላይ የሚፈጸም ግድያና ሰቆቃ የተሟላ ምርመራ ሊደረግበትና
ፈጻሚዎችም ተጠያቂ ሊሆኑ ይገባል ብለዋል ሴናተሩም። ወደ ተከታዩ መረጃ ስናቀና ሽሬና ውቅሮ በመከላከያ የቅርብ ቁጥጥር ውስጥ መግባታቸው ተሰምቷል። በመቀሌ ህዝቡ እንዲረጋጋ እየተሰራም እንደሚገኝ ነው የተነገረው። የመከላከያ ሰራዊት ያማራ ልዩ ኃይል ሚሊሻና ፋኖ በከፍተኛ ወኔ ወደ መቀሌ እየገሰገሱ እንደሆነም ተሰምቷል። ራሱን የትግራይ ነጻ አውጪ ግንባር ሲል የሚጠራው ህወሓት ከወር በፊት ጦርነቱን በሁለት ሳምንት እንደሚያጠናቅቀው አስታውቋል። ጠቅላይ ሚኒስትሩን አስሮ የአብይ ሰራዊት የሚለውን የሀገር መከላከያ ሰራዊትን በትኖም የሚፈለጉ የሚላቸውን ቄሊንጦ ወርውሮ አዲስ መንግስት እንደሚተክልና ሰላም እንደሚያወርድ ፎክሮ ነበር። በተደጋጋሚ መንገድ እያማረጠ አዲስ አበባ፣ ባህር ዳርና ደብረ ብርሃንን እንደሚቆጣጠር፣ በአፋር በኩል የጅቡቲ መንገድ በመያዝ ድል እንደሚያበስር በተደጋጋሚ ሲያስታውቅ የነበረው ህወሓት ራሱን በፍጥነት ባደራጀውና ከአማራ ክልል በተመመ መደበኛና የፋኖ ሰራዊት እየተመከተና እየተጠቃ ይገኛል። ካለፉት ሁለት ሳምንታት ወዲህ ህወሓት ከየግንባሩ የያዛቸውን ቀበሌዎችና ከተሞች እየለቀቀ መጥቷል። የመከላከያ ሰራዊት መልሶ ማጥቃቱን እንዲከፋበት በይፋ መታዘዙ ለህዝብ በይፋ ከተገለጸ በኋላ የሚሰሙ ዜናዎች ፈጣንና ተደራራቢ የድል ዜናዎች ቢሆኑም በህወሓት በኩል ግን በሺዎች ገደልን የሚልና ተሸንፈው ለቀቁ በተባሉባቸው አካባቢዎች አለመሸንፋቸውን ለህዝቡ ፍቅር ሲሉና ለታክቲክ ለውጥ ማፈግፈጋቸውን ነው እየገለጹ ያሉት። ከትናንት ጀምሮ እንደተሰማውና ኢትዮ 12 የዜና ወኪል በተደጋጋሚ እንደዘገበው የሌተናል ጀነራል ጻድቃን ቀሪ የሚባለው የክፉ ጊዜ ኃይል ተከቦ እየተመታ ነው። በማይጸብሪ ግንባር ወደፊት እየገሰገሰ ያለው የኢትዮጵያ ኃይል አባጉና ደርሶ ሽሬን እየቃኘ መሆኑ ተሰምቷል። በቅርብ ርቀት ሽሬን ለመያዝ እየተንደረደረ ያለው የመከላከያ ኃይል በዛ ቢባል በሁለት ቀናት ውስጥ ሽሬ እንደሚቆጣጠር የጦር ሜዳ ውሎን የሚከታተሉ እያስታወቁ ነው። በአፋር ከበረሃሌ ግንባር አቅጣጫ የህወሓትን ሰራዊት ያሸነፈው ኃይል ደግሞ ውቅሮን ለመቆጣጠር ዳር ላይ እንደሚገኝም ነው የተነገረው። ስለ አካባቢው አቀማመጥ የሚያውቁ ውቅሮን መቆጣጠር ማለት መቀለን መያዝ ማለት ነው ይላሉ። ቆቦና ወልዲያን ከቦ ሰርጥ ውስጥ የገባውን ጁንታ እየመታ ያለው የመከላከያ ሰራዊት እንዳለ ሆኖ ኮረምና ማይጨውን ይዞ እየተሳበ ያለው የመከላከያ ሰራዊት ደግሞ ሄዋነ ወደምትባል አነስተኛ ከተማ እንደቀረበ ነው የተነገረው። ስፍራው እጅግ ለመቀለ ከተማ የቀረበ መሆኑና ቁልፍ ወታደራዊ ቦታ መሆኑን አሶሲየትድ ፕሬስ ቦታውን መከላከያ ሲቆጣጠረው አብሮ አዋቂዎች የነገሩትን መጻፉ ይታወሳል። ከሰሜኑ ግንባር ካለው መረጃ ውጪ በተቀሩት ግንባሮች የመከላከያ ሰራዊት ዙሪያውን ወደ ተመረጡ ከተሞችና ገዢ ስፍራዎች ገብቶ ትጥቅ ለሚፈቱና በሰላም እጅ ለሚሰጡ የምህረት አዋጅ እንደሚያውጅ ይጠበቃል። በአዲስ ዓመት የድል ብስራት እንደሚኖር ከጠቅላይ ሚኒስትሩ ጀምሮም ከፍተኛ የጦር መኮንኖች በተደጋጋሚ ሲያስታውቁ ነበር። ህወሓት አሁን ስለተባለው የድል ዋዜማ በይፋ ምንም ያለው ነገር የለም። በተደጋጋሚ የጅምላ ጭፍጨፋ መፈጸሙን አስመልክቶ ግን የለሁበትም አላደረኩም ሲል አስተባብሏል። በሌላ መረጃ ለኢትዮጵያ የገባነውን ቃል ኪዳን አድሰና አክብረን የኢትዮጵያን ድል እናበስራለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸው ተሰምቷል። የተናገሩት ከሚጠፋ የወለዱት ይጥፋ በሚል ማህበረሰብ ውስጥ ነው ያደግነው። ቃል ኪዳን የዓለም ህልውና የተመሰረተበት ስርዓት ነው። ሰው ከሰው ሰው ከአካባቢውም አካባቢ እርስ በርሱ ተጠባብቆና ተግባብቶ የሚኖረው በቃል ኪዳን ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትሩ አክለውም ድል የገቡትን ቃል በማክበር ለቃል ታምኖ በመስራትና ቃልን በተግባር በመግለጥ የሚገኝ ነው። ቃል ማክበር ካለ የድል ብስራት አለም። ለኢትዮጵያ የገባነውን ቃል ኪዳን አድሰና አክብረን የኢትዮጵያን ድል እናበስራለን ብለዋል። መንግስትና ህዝብ የሚኖሩት በቃል ኪዳን ነው። እንደ መንግስትና እንደ ህዝብ ለገባናቸው ቃል ኪዳኖች ታማኞች ከሆንን ሀገር ሰላም፣ ምቹና ባለጸጋ ትሆናለች ሲሉም ጠቅላይ ሚኒስትር ዶክተር አብይ አህመድ አክለው ገልጸዋል።
በመጨረሻም ፕሬዝዳንት ባይደን እንኳን ለአዲስ ዓመት አድርሳችሁ ማለታቸው ተሰምቷል። የአሜሪካው ፕሬዝዳንት ጆ ባይደንና ባለቤታቸው ጂል ባይደን ኢትዮጵያውያንን እና ኤርትራውያንን እንኳን ለአዲስ ዓመት አድርሳችሁ ሲሉ የመልካት ምኞታቸውን ገልጸዋል። ከዚህ ቀደም ባልተለመደ ሁኔታ የአሜሪካው ፕሬዝዳንት ጆ ባይደን በራሳቸውና በባለቤታቸው ስም ለኢትዮጵያውያን፣ ለኤርትራውያን እንዲሁም ከነዚህ አገራት የዘር ሐረጋቸው ለሚመዘዝ በመቶ ሺዎች ለሚቆጠሩ አሜሪካውያን የአዲስ ዓመት መልካም ምኞታቸውን ገልጸዋል። በዚሁ መልእክታቸው ላይ ፕሬዝዳንቱ በኢትዮጵያ ውስጥ በሰላማዊ ሰዎች ላይ ስለሚፈጸሙ ጥቃቶች ሪፖርቶች በእጅጉ እንዳሳሰባቸው ገልጸው አስተዳደራቸው በአፍሪካ ቀንድ ያሉ ግጭቶች በሰላማዊ መንገድ እንዲፈቱም ከአጋሮቻችን ጋር ጠንካራ ዲፕሎማሲያዊ ጥረት እያደረጉ መሆናቸውን ጠቅሰዋል። ፕሬዝዳንቱ ጨምሮም ሰላምን ለማምጣት ቀላል እንዳልሆነ ነገር ግን በውይይት ሊጀመር እንደሚችል በመግለጽ ታላቋና ባለብዝሃነቷ ኢትዮጵያ በአሁኑ ጊዜ የገጠማትን መከፋፈል እንደምትወጣውና በድርድር ላይ በተመሰረተ የተኩስ አቁም በማድረግ እየተካሄደ ያለውን ግጭት እንደምትፈታው እናምናለን ብለዋል። መልእክታቸው ላይ በአማርኛ መልካም አዲስ ዓመት በማለት በዓሉን ለሚያከብሩ በሙሉ የተመኙት ፕሬዝዳንት ባይደን አዲሱ ዓመት በኢትዮጵያ በኤርትራና በዓለም ዙሪያ ላሉ ቤተሰቦችና ማህበረሰቦች ሰላም፣ እርቅና ፎስ የሚመጣበት እንዲሆን እጸልያለሁም ብለዋል። አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ።